Donc, Zahir Haïl dit, ben, les millions à l'homme. L'année, nous, vous savez comment? L'année, nous, vous savez comment tout? وجدنا لك كابوس عربينو يتوقع ان يرى من فصل زلالم انيمور يكفلوا تمسواتنا يان حساب ان النجر الدسالي لزا حسام ونايقوماتشو يتوقع ان لزلالم ينور الانور بربيت بعلم عن مستعمد بالان كبتشن النت ولو فرمنت كزالفون لزي بعد دوكيت سعورس كونغرس يكو يوبت بهواد كابو شاء عن نجاكر مجو كلنا متاها مسامة شو تكيرو نبر بانو كلنا دي مسلين نبر يشو كوبت فرافرتو غندر كتماوس كتب حين سيذكر سلايو زاويرن كان ወደዚህ ስመጣ ታማኝ ወደ ጎንደር ባህል ልትሄድ ነው ብለው ሰዎች ቴክስትም ስልክም ጥያቄ ጠይቀውኛል። አንተም ታማኝ አንተም እንደዚህ በቃ ዘረኛው ወረድክ በቃ አንተም ወደ ዘመዶች ሄድክ። በእርግጥ እኔ ፈልጌ ጎንደር አልተወለድኩም። በወጣትነት ዘመኔ ከምርጫ ተሰጥቶኝ ቢሆን ከጎንደር አሜሪካ በወለድ ፈልግ ነበር። አሁን ሳስበው ደግሞ ያ ወጣትነት መመኛው አሁን ሳስበው እንኳንም ያራይት ጎንደር ቆዩ ታን አስተዳደጋችን ታውቃላችሁ ብዙ ጫማ ቅያሬ አልነበረንም ባክፓክ ምናምን የለንም በግልጽ ከተነጋገር አምስት ምርት በአንድ ደብተር ነው የተማርነው። ይሄን ያን ያጣማ ጋር አለችው ኢትዮጵያ አይደለም እንዴ? እሚ የሚሉ ለዛነትን የሚወዱ ለመሞት ፈቃደኛውን የተፈጠሩባት ኢትዮጵያ እንኳንም ከዳይ ደግና ህዝባን ተፈጠርኩ አሰኛኝ። እና ወደዚህ ስመጣ ለምን ያሉት ለምን ወደ ጎንደር አይደለም እኮ እኔ መመለስላችሁ ትናንት ጎንደር አደባባይ ላይ ያየው ድምጽ ትናንት በብሔር ብሔረሰባችሁ አስቡ የእናንተ ማንነት ይሄ ብቻ ነው። 25 አመት በመንግስት ፖሊሲነት በቴሌቪዥን በሬዲዮ ሌላው ለሌላው እንዳያስብ ሰው በፊታቸው የመኪና አደጋ ሲገጥመው እንኳን ሮጦ ከማንሳት ይልቅ ዘሩ መጀመሪያ ማን ነው እንድንል ተደርገ ነው 25 አመት የታዘዝ ነው። ይሄን ሁሉ ቀዳዳው ወጣው የኦሮሞ ደም የኔ ደም ነው አቁም ሲሉ ለሰማለኝ። ሃያምስት አመት የሰበኩለት 25 አመት ከአውሮፓ ህብረት ከአሜሪካ አግኝተው ኢንቨስት ያደረጉት ሀሳብ ተሸነፈ። ጎንደር ውስጥ ተቀደደ። የተነገረው ድምጻችን ይሰማ የኦሮሞዎችን ወንድሞቻችን አትግደሏቸው ጋምቤላ የኛ ደም ነው ያለ ሲጮህ የሰማሁት ከዚህ የበለጠ ፍሳ ከዚህ የበለጠ ደስታ ምን አለ? ለምን ነበር ቆም አይደርስም ነው ነው